ሰላም ሰላም ኢትዮጵያውያን በአገር ውስጥም ከአገር ውጭም ያላችሁ ከቤተሰቦቻችሁ ርቃችሁ በስደት የምትገኙ እንዴት ነበር ሳምንቱ? አሪፍ ሳምንት አሳልፋችሁ እንደነበር ተስፋ አደርጋለሁ። እኔ ጋር አሪፍ ነበር። በዚህ ሳምንት ከሶሻል ሚዲያና ከአንዳንድ ድረገጾች ያገኘሁላችሁን አንዳንድ ቪዲዮዎች ይዤላችሁ መጥቻለሁ። አብረን የመጀመሪያውን ቪዲዮ አይተን እንመለስ። ኢንዶሚ ኮሎኒ ተገኛ ጥሩ ነገር ነው። ኢንዶሚ ማን ነው እንደዚህ ያለሽ? መንግስት ኢንዶሚ ጥሩ ነው ብሏል። ማን? መንግስት ኢንዶሚ ጥሩ ነው ብሏል። አይ መንግስት ማሽን እንደዛ ያለው? ለጋሪ ማሽን እንደዛ ያለው መንግስት? ትላንትና በቴሌቪዥን ነው? ምን አለ? ትላንትና የትላንት ወለደ? ኢንዶሚ ለሊ ጥሩ ነው ብሏል። ስለዚህ ሆልሽ ነው ያምሻል? አመኝማ ኡፍ እሪ መንግስት ያልገባበት ቦታ የለም። ልጅ ተረሙ መግለጫ ተከታተላለሽ ምን አይነት ጎበዝ ሰው እንደሆነሽ በዚህ ማየት እንችላለን። ጎበዝ ልጅ እንደሆነች ቤተሰቦቿ እንዲገዙላት እንዲሰራላት የተቀመጡት በጣም ደስ የሚል ነው። በዚህ አደንቃታለሁ። ሰው በብዙ በተለያየ መንገድ ወደ ትዳር ህይወት ይገባል። አንዳንዱ ፈጣሪ ያመጣልኛል ፈጣሪ ይሰጠኛል ብሎ የሚያምናል። አንዳንዱ ደግሞ መስፈርት ያወጣና ይሄን መስፈርት ያሟላና ሷ ገባለ ብሎ የሚያምናል። አንዳንድ መስፈርት ያወጡ ሰዎች ያወጡት መስፈርት አንድ ላይ እንመልከት። እንዴ እቺ ልጅ አገባች? እኔማ አሪፍ ባል ነው አማርጬ ማግባት ያለብኝ። ቆይ እንደውም ማስተዋወቂያ አውጥቼ ለምን ኢንተርኔት ላይ አላቀውም? አንደኛ የማይመታኝ፣ ሁለተኛ ጥሎኝ የማይሄድ፣ ሶስተኛ አልጋ ላይ ጎበዝ የሆነ። በቃ እነዚህን የሚያሟላው እንድ ካለ አገባዋለሁ። እንዴ ማን ነው እንደዚህ የሚያንኳኳው? አቤት ምን ነበር? ማስታወቂያውን አይቼ ነበር። እና መስፈርቱን የምታሟላ ይመስላል? አዎ አዎ፣ የማይመታ ይላልሽው እንደምታዩ እጅ የለኝም አልመታሽም፣ ጥሎኝ የማይሄድ ላልሽው እንደምታዩ እግር የለኝም ጥዬሽ አልሄድም። እሺ ሶስተኛውንስ አልጋ ላይ? እንዴ ምን ነካሽ ታዲያ? በሩን በምን ያንኳኳውት ይመስልሻል? መስፈርቱ ደስ ይላል። እንግዲህ ያው ይሄን መስፈርት መጠቀም መትፈልጉ መጠቀም ትችላላችሁ። እንዳይመጣት እጅ የለውም ጥሏት እንዳይሄድ እግር የለውም። በሩሽ እንኳን ከደግሞ ሰምታችኋል። እንግዲህ ቀጣይ ቪዲዮ አንድ ላይ እንመልከት። የአሁኑ ነው ፈተና ዜሮ ለመጣ ነው ማለት ነው። አቤት ጉዴ መዳን ያለውን ጉዴ ፈላ። እጭ እነዚህ ደግሞ መጡ መልስ ሊያወሩብኝ። ትሽ ፈተና መልስ ፈተና እንዴት ነበረ? ምንም አይልም ትንሽ ይከብዳል መሰለኝ አይደል? እኔ አንድም አቋም ነገር የለም። አንድ አንቺስ? ደረ በጣም ቀላል ነበር ብለናችሁ ነው? አቤት ቅድም አስኮርጂን ስላት ምንም አላጠናውም አላላችሁ ነበር እንዴ? ትር ፎልስ ምላችሁ እንዳለ ፎልስ ነው እንዳለ ማለት ነው። ከአንድ እስከ አምስት ፎልስ ነው። በስማም ጀግና እኮ ነኝ እንዳለ ትሩ ብዬ ነው ግጥ አድርጌ የጻፍኩት። አዛምዱስ? አዛምዱ ቀላል አይደል? ሰርታችሁ ታላ ፎልስ በጣም ያስጠላ እንትን ነው ወለይ ሲኮንክ ያው ፎልስ ሊዳ አማራጭ የለ። ጭራሽ ከኋላም ጥያቄ ነበረ። እሺ በሹም ነው ምናልሹ? 0.56 አው 0.56 0.56 ኬት አምጥቼ ነው አንታርክቲካ ያልኩት። እና ምንም አልሰራሽም? ግምርጫውን ከሰራሽ ችግር የለም እሱ ስለሚታጠፍ እሱ ያካከሰልሻል። ምርጫው ባክሽ አሰው የቁጥር መልስ አንታርክቲካ ብለው አውጣ ቀለም ያለው ካሱ ገጠም ማርኬት ስሩት ገጠም ፈተናው ኮድ አለው አላወቅሽም እንዴ? ኮድ ነው ያለችው? አቤት ከቤት ተባረርኩ በቃ። የዲማው ጊዮርጊስ አንተው ድረስ ቁጥር የሚመጣ ማለት አንታርክቲካ ያለሽ ልጅ እንግዲህ ኮድ እንዳለው እንዳንድ ሌለው በምንም ለተለየ አትሽልም። ትርፎርስ ነው ታልታለች መኮረጅ እንግዲህ ያው አይተ ለይተ ምራም ስትኮረጅ ብቻ ስትወጣለት ሊያስደስት ይችላል። ግን ይሄ በጣም የሚከብድ እንትን ነው። ሁሉም ሳናይ ገልበጣም ምናምን መጨረሻ ላይ ኮድ አለው ሲል ያስተማሪውን ክፈት ሰኔ 30 እና አገኘዋለን ምናምን ምናምን ተባብን ያደግነው። እንግዲህ እቺም ልጅ ኮድ እንዳለው አላወቀችም፣ ኳላ ጥያቄ እንዳለ አላወቀችም። እንግዲህ ማለት አንችልም። አራተኛው ቪዲዮ አንድ ላይ እንመልከት። You love me? What do you think? Tell me. Sarun. Many.
ልጅ ኒንጃ ለመፈመስ ነው መሰለኝ ደጋግማ መታረጋቸው ነገሮች በጣም ሚዘጉ ነገሮች ናቸው። አቻ ይተከመቹ ቃል ጣቷ አሳሳሟ ዛሬ መልስ ይሰጣቸዋል። እስቲ መልሷን አንድ ላይ እንመልከት። ሌላ ሰው ቀርለም ካምፕ የራሴ ሰው ነው አይደል? ሶለም ይላል ኦኬ። ተደብራችሁ ደብራችሁ ወረቀት የራሷን ሰው ነው ሳመቹ የራሷን ሰው ነው የጠየቀቹ ነው የሚባለው የሰደበቹ ይመስላል እናት እንደነፋታ ሰባተኛው ቪዲዮ እንደሌለ እንመልከት። አታ አ የትራንትን ነው አልሽ? ምን ያረካት ነው እንደዛ ምጮ? የቷ ማታ ይገባችሁ እሷንም አባቴ እሺ እሸጣን ያረኩ እዚህ አንተ እኮ ነብስ አይማርም። አዎ አባት ምን ታረጋለህ ግን ይወሳ ላሳዘነች እንዴ አለች። በቃ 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 አለች እንዴ አንተ ነኝ እኮ ድምጽ ያሰማኛል። አ ተናለች ወይኔ በእናትህ እኔ አሁን ማያሳዘኑ ነው ውድ በላ ቆሞ ነው እንዴ? አረ አንተ እንዳታቆመው ወጌሻ አይደለም ወጌሻ ታያዋጣም ይምር እንዴ አንተ ገንዘብ ባታሪ ተፈታሪ ታገኛለህ ስለዋል ተሰብሮ መጥቶ ምናምን እንዴ አንተ ወይ ትልሽ ትቦስት ነው ገባጭ እንዴ ሰራው ዞሮ መጥቶ እሸን ብለኝ ነው በቃ ትጮአለሽ አ በቃ እኔ አይደብርም አስበዋል አሁን እሷ ተሰብራ ነበር ማን ያሻታል አንተ ማን እሱማ ማን ነው ያሻት እኮ አንተ እንዳታቆም ዝም ብለሽ አሻል አንገት እንደፍተሽ በቃ አሻል ያሻል ነው የትልቅ ቦታ ምድር አሻል እሺ አሻል ያሻል ትልቅ ቦታ ምድር ሰው እኛ ኢትዮጵያውያን መልካሞች ነን በዛ ላይ ያው መጣ ወርቃ ምናምን ተሰብራ ሚያሽ ሰው ይለም በዚህ ዘመን ደግሞ ሁሉም ወደ ህክምናው ጋር ምናምን ነው ያለው ስለዚህ በባህላዊው መንገድ ማታም ይምጡ ቀንም ይምጡ በጣም ሽታ አርገው ሲታሽ ደግሞ ሊጮህ ይችላል ሰው ሌላ ነገር ሊመስለው አይገባም ያው ህክምና ስለሆነ ቻይናዎች በባህላዊ ህክምና ይጠቀማሉ ይጎበዝ ነው ድንገት እንዲወለም ታምናኔ ያለባችሁ እመክራለሁ እሱ ጋር ሄዳችሁ እንድትታሹ ቀጣይ ቪዲዮ አንድ ላይ ተንመለስ ዋላ ደውልኝ በቃ ምን ልታዘዝ ፒዛም ጭልኝ የጾም ወይስ የፍስክ የፍስክ ኖርማል ወይስ ኤክስትራ ቺዝ ኤክስትራ ቺዝ ትኩስ ወይስ ቀዝቃዛ ቀዝቃዛ ያለ ቴካዌ ወይስ እዚሁ አቦይ ራስሽ ጉዳይ በርገር አምጪልኝ በቃ የስጋ ወይስ ያሳ አሳና ባሪ ያወጥሽ አው አሳና ባሪ እንደው ማልፈልግ መስተንግዶ አደስ ይላል ግን ያው አዟል ላምቢ ሰባት ጥያቄ ስምንት ጥያቄ ከተላፋ አቀርባለች ሰው ለመዝናና ገብቶ ይሄን ሁሉ ነገር መታወጦ ፒዛ ላይ መጭ ይችላል ከዛ አሳና ባሪ ይውጣት ይችላል ተቪዲዮ አንድ ላይ እንመልከት። መማር ምን ይሰራል መፍታታት ይሻላል ማይ ብራዘር ኢዝ ማይ ብራዘር ኢዝ ማይ ብራዘር ኢዝ ማይ ብራዘር ኢዝ ራኒ ጁስ ራኒ ጁስ ወንድሜ ወንድሜ ጣፋጭ ነው ጣፋጭ ነው መማር ምን ይሰራል መፍታታት ይሻላል መማር ምን ይሰራል መፍታታት ይሻላል እማራለሁ እማራለሁ አልማርም ማርም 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 መመረቅ አይቀርም ማርም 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 መመረቅ አይቀርም እንግዲህ ቢማሩም ባይማሩም መመረቃቸው አይቀርም እዚህ መማር ምን ይሻላል መፍታታት ይሻላል በጣም አሪፍ ሪሚክስ የሰሩት አሪፍ ደስ የሚል ሙዚቃ ነው ሙዚቃው መማርን ቢቃወም የሚያስተምር ሙዚቃ ነው እንደተመለከታችሁት ነው እንመረቃለን እንዴትም በአንድም በሌላም እንመረቃለን እዚህ የተፍታታ ግን እንማር ከተ ቪዲዮ እንደ እንመርከት ነጋክስቲ ለፍርድ ቤት ጉዳይ ወከልና ለሰጠኝ ለገዳዲ ነው ብለኛለች። አክስትሽ ካሳንቺ ሰው አይደሉም እንዴ? ነበረች ለልማት ወደ ገርጂ ከተነሳች 15 አመት ሆኗታል። አረ ተነሱ እንዴ አያስፈልጋል ይሁን እንግዲህ ለምን ማህል ማህሉ በቃት ያለው ሱሩ መያዝ ያለበት ወደ ዳር ወጣ ብሎ መኖር ነው እና አሁን ታዲያ ለገዳዲው ምንድነው? እንደገና ለልማት ጉዳይ ወደ ለገዳዲ አንስተዋታል። አረ ከገርጂ ከተማውና ሰው አባሮች ጀምሯል በእኛ እና ታዲያ ምንድነው ለገዳዲው? አንድ ባላብት እንደገና ፈልጓለሁ ብሎ ያስነሳት ነው ካለገዳዲ። ስሚ ያክልትሽ የልጅ ልጆች እንዲሁ ተለማት ጋር እየተባረሩ ጅቡቲ መግባታቸው
በለማት ብቻ እስከ ለገዳዲ ደርሳ ከለገዳዲ ለለማት ስትነሳ አሰብት እዛ ልጅ ልጅቷ ማና ጁቲ ግጽው ከይፈራ ጁቲ ማና ከዛ ለለማት ስንነሳ ሜቢ ሌላ አዲስ ሀገር ተፈጥሮ እዛ ስካል ይደን ድረስ የለማት ቀጣይ ቪዲዮ አንድ ላይ እንመለከታለን። ሚሎ ጽፉ የስፈሩን ከሚስተር ወልዳ ምናን ልጅ አንተንም እሷንም አልመሰጥ የስፈሩን ወንድ አሰለፈ እንጂ ፊት ፊታቸው እንተንያ ጨ መጨረሻው ግን በጣም ነው የሚመሳሰለው ደንግጧል ሰው ይራስ በጣም ያ እንግዲህ ያው ሚስተን ተላላም ሄድ ነው ወይ መተማመን ነው ሊፈጠር ይችላል እንግዲህ ምንም ማረጋ አይቻለም። በሳምንት ያዘጋጀውላችሁ ቪዲዮዎች ይሄንን ይመስላሉ። ኮሜንት ካላችሁ ከስር ባለው መስመር መጻፍ ትችላላችሁ። በባለፈው ሳምንትም ባደረጋችሁልን በጣም እናመሰግናለን። ይሄ ዳማቲም ነው። ላይክ ሼር ሰብስክራይብ ማድረጉን እንዳይረሱ። ፋይበር ወሪካ ኮመንት ፋጭተን ኮሽካርገን አመሰግናለን ወሪካ ኮመንት ፋጭተን